ሰላም ሁዜፍ አባላለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ እኔንም መታወቅ ትችላላችሁ። እዚህ ቱርክ ውስጥ ነው የማማረው። ይህ ለአዲስ ሚዲያ የምሰራው የመጀመሪያ ቪዲዮ ነው የሚለው አዲስ ሚዲያ አንዳንድ ትምህርት ይሰጣሉ ብለን የምናስብ ፊልሞች ነው እና ያልተተረጎሙ አንዳንድ ፊልሞችን ለመስራት ነበረ የከፈት ነው። እንዲሁም መጀመሪያ ያሰብነው ዲቪ ሼር ቱል ነበር። ዲቪ ሼር ቱል እንደምታውቁት በዩቲዩብ ወይም ከዚህ በፊት የተለቀቀው ዩቲዩብ የተለቀቀ ነገር ደግመን እንዳለቀ ኮፒራይት በሚለው ይመስብናል። ለዚህም ከነሱ ጋር ኮሚኒኬሽን ላይ ነበርን፣ ግን ምንም ሆኖ እስካሁን መልስ አላገኘንም። ለዚህም እኛ እናንተን ላለማስጠበቅ አዲስ ቻናል በቴሌግራም ላይ ከፍተን በዛ ላይ አዳዲስ ፓርቲዎችን በየሳምንቱ ለመልቀቅ እያሰብን ነው። ከስር በማስቀመጥላችሁ ሊንክ ተጭናችሁ ቻናላችንን ጆይ ማድረግ ትችላላችሁ። እና እናንተ የምፈልጉት ቱርክ ውስጥ ማየት እንፈልጋለን ኦር እንዲሰራልን እንፈልጋለን የምትሉ ኦር ደግሞ እንድናስተካከልላችሁ የምፈልጉት የእኛን ስህተት ካያችሁ ኮመንት ላይ እየጻፋችሁ ለእኛም የሆነ አስተያየት ብሰጡን ጥሩ ይሆናል እያስባለሁ። እና እናንተ ይህንን ቪዲዮ ይጠቅማል ብላችሁ ወይ ደግሞ ይህ ቻናል ይጠቅማል ብላችሁ የምታስቡ ከሆነ ከዚህ በኋላ የምለቃችሁ ቪዲዮዎችም እንዲደርሳችሁ የምፈልጉ ከሆነ ሰብስክራይብ እያደረጋችሁ ከአጠገብ ደውል ምልክቷን እየተጫናችሁ እንዲሁም ሼር እያደረጋችሁ ለሌሎችም እንዲደርስ እኛንም ተጠቃሚ እንድታደርጉ እጠይቃለሁ። አስተያየቶቻችሁን ደግሞ ከስር የጻፋችሁ ትችቶቻችሁንም ደግሞ ለመቀበል ዝግጁ ነን። ካሁን በእናንተ አይዲያ፣ በእናንተ አስተያየት፣ በእናንተ ሀሳብ እንዲሁም በእኛ ችሎታ እንሰራለን ብለን በምናስበው በቀጣዩ ቪዲዮ እስክንገናኝ በሰላም ቆዩ። እንደነገርኳችሁ ይህ ቻናል ለፊልም ብቻ አይደለም፣ በየጊዜው አዳዲስ ቪዲዮዎችን ይዘን የምንቀርብበት ነው። ትምህርት ይሰጣሉ ምን ከወቅታዊ ጉዳዮች ነው። ሳዘጋው በፊት ሰብስክራይብ አላረክም? ሰብስክራይብ አለኝ።